በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በድጓሜ በክርስቶስ ወንድሞቼ እህቶቼ የሆናችሁ እንደምን ከረማችሁ? እንደምን ሰነበታችሁ? በቸርነቱ የጠበቀን የእድሜ ድሃ አላደረገን የቅዱሳን የነቢያት አምላክ የሐዋርያት የጻድቃን የሰማዕታት አምላክ የእኛ አባት የእኛ ፈጣሪ እግዚአብሔር በሰላም በጤና ጠብቆ ለዚህ ቀን ለዚህ ሰዓት ስላደረሰን እግዚአብሔር አምላካችን ስሙ የተመሰገነ ይሁን። እንግዲህ ቅድም በመግቢያዬ እንዳልኳችሁ ዛሬ እግዚአብሔር ቢረዳን የምንማርበት ርዕስ ላለፉት ሳምንታት ስንማረው የቆየነው እግዚአብሔር ሲያስተምረን የነበረው ይኸውም ያለኝ ይበቃኛል፣ ኑሮዬ ይበቃኛል፣ በተለይ ደግሞ እግዚአብሔርን ካለኝ ብቻውን በቂ ነው ብለን ተምረን ነበረ። ወንድሞቼ ዛሬም ያን ትምህርት እንቀጥላለን። ግን ከትምህርቱ አስቀድሜ በተለይ እንደምታውቁት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ስርዓት ቀኖና መሰረት ይህ ወቅት የጾም ወቅት ነው። ከሁሉ አስቀድሜ ሁላችሁንም እንኳን ለጾመ ፍልሰታ አደረሳችሁ አደረሰን እላለሁ። እግዚአብሔር አምላክ ጾሙን የበረከት ጾም ያደርግልን። ወንድሞቼ ጾመን እግዚአብሔርን የምናገኝበት፣ ጾመን እግዚአብሔር በሕይወታችን የሚገባበት፣ ሕይወታችን ከእግዚአብሔር ጋር የሚቆራኝበት፣ ኃጢአታችን የሚሰራይበት ጾም ወራት ያደርግልን። ለሀገራችን ለኢትዮጵያ ሰላምን የሚመጣበት ጾም ይሁንልን። በተለይ ደግሞ በዚህ ሰዓት ቅዱሳንን እናስባለን። ከቅዱሳንም እናታችን ቅድስተ ቅዱሳን ንጽሕተ ንጹሐን ወላዲተ አምላክ ድንግል ማርያምን የምናስብበት ወቅት ነው። ስለዚህ ምን ይላል የእግዚአብሔር ቃል? የጻድቅ መታሰቢያ ለበረከት ነው ይላል። ስሙኝ ይችን እባካችሁ። የጻድቅ መታሰቢያ አንድን የእግዚአብሔር ቅዱስ ሰው ማሰብ ለበረከት ነው። ለሚያስበው ሰው በረከት ያገኝበታል። ለዚህ ነው እንግዲህ ቤተክርስቲያን ስርዓት ሰርታ ቤተ ክርስቲያንን በቅዱሳን የምትሰይመው፣ ወራትን፣ ወቅታትን፣ ቀናትን በቅዱሳን የምትሰይመው። ስለዚህ እንደኔና እንዳናንተ ያለ ሰው የእግዚአብሔርን ቃል ተከትሎ ቅዱሳኑን ቢዘክር፣ ቅዱሳኑን ቢያስባቸው፣ በእነሱ ፍኖት ሊሄድ ቢያስብ፣ የእነሱን ነገር ቢማር በወቅቱ ለምን መሰላችሁ? እነሱ በሄዱት መንገድ መሄድ እንድንችል አስፈላጊ ነው። ለዚህ ነው የእግዚአብሔር ቃል ምን ይላል? የቅዱሳን መታሰቢያ ለበረከት ነው ይላል። ስለዚህ በዚህ በጾም ወር በተለይ በዚህ በጾመ ፍልሰታ የምናስባት እናታችን ንጽሕተ ንጹሐን ቅድስተ ቅዱሳን ወላዲተ አምላክ ድንግል ማርያም የእሷ በረከት በሁላችን ላይ አድሮ ይኑር። የቅዱሳን የአባቶቻችን የነቢያት በረከታቸው፣ የጻድቃን የሰማዕታት በረከታቸው ወንድሞቼ በሁላችን ላይ አድሮ ይኑር። እግዚአብሔር ቢረዳን አሁን በቀጥታ ወደ ትምህርቱ እንሄዳለን። እንግዲህ እንዳልኳችሁ የትምህርታችን መነሻ የተነሳንበት ከኔ ጋር የነበራችሁ ታስታውሱ እንደሆነ የተነሳንበት ርዕስ ምን ነበረ? እግዚአብሔር መጀመሪያ የጀመርነው በዚህ ትምህርት ስንጀምር የጀመርነው በእግዚአብሔር ፊት ረጋ እንበል አለን። በደንብ ስሙ ባካችሁ። ብዙ ነፍስ በዚህ ሰዓት ትንቀሸቀሻለች። ግን እግዚአብሔር መንፈስ ቅዱስ እናንተ የምትሰሙትን በኋላም ደግሞ ይሄ ቃል ተመዝግቦ ሪኮርድድ ሆኖ የሚሰሙትን ነው ይላቸዋል። ልጆቼ ሆይ ትንሽ ረጋ በሉ ይላል። ስለዚህ ምን ተማርን? በእግዚአብሔር ፊት ረጋ እንበል፣ የረጋ ህይወት ይኑረን። በስጋችን በነፍሳችን ኑሮ ትንሽ ረጋ እንበል። በዚህ ዓለም ኑሯችን በመንፈሳዊ ህይወታችን ረጋ እንበል ብለን በሱ ዙሪያ ተማል። ይህን ትምህርት ስናነሳ ሁለት ለሶስት ሳምንት ተምረናል። እንዴት አድርገን ረጋ እንበል? ሚስጥሩ ምንድን ነው? ብልሃቱ ምንድን ነው? ረጋ ማለት እንዴት ይቻላል ብለን ስናነሳ በወቅቱ ያነሳናቸው ነገሮች አሉ። ረጋ ማለት ለአንዳንዶቹ እግዚአብሔር በተፈጥሮ የሰጣቸዋሉ፣ በጣም ጥቂት ሰዎች። ነገር ግን ሌሎቻችን ረጋ ማለትን መማር አለብን፣ ሚስጥሩን ማወቅ አለብን ብለን ጀመር። ወገኖቼ በዚህ ዘመን ዓለሙ ጦዞ እኛም እየጦዝን ነው። ለዚህ ነው ይሄ እግዚአብሔር መንፈስ ምን ይለናል? ረጋ በሉ እኔ አምላክ እንደሆንኩ ወቁ፣ መዝሙር 46 ረጋ በሉ በእኔ ተማመኑ ይለናል። ስለዚህ እሱን ትምህርት አነሳንና ተማር። ግን እሱ ትምህርት ላይ ታዲያ ረጋ ለማለት ሚስጥሩ ምንድን ነው ብለናል። ሚስጥሩም አልንና
ይሄ ባለፈው ጥቂት ሳምንት የጀመርነው ሁለተኛው ክፍል ትምህርት ምን የሚለው? አዎ ያለኝ ይበቃኛል፣ ኑሮዬ ይበቃኛል፣ በተለይ እግዚአብሔርን ካለኝ ብቻውን በቂ ነው የሚል ትምህርት አነሳን። በዚህ ትምህርትም ውስጥ ሰፊ ነገሮችን ተመለከት። ያልነበራችሁ ቤተ እስጢፋኖስ በሚለው ገብታችሁ ወንድሞች የተጠቀሙበት ይጠቅማችኋል። ዓለሙ ጦዞ እኛን እያጦዘን ነው። ዓለም ጡዘት ላይ ነው። ረጋ ብሎ የዓለሙን አካሄድ ማየት አስፈላጊ ነው። ከዚህ በፊት እንዳልኳችሁ ብንወድ ምጠላማን ቀን ረጋ የምንልበት ቀን አለ። ያ ሳይደርስ እስቲ ዛሬ ረጋ እንበል። በተለይ በአምልኮት ህይወታችን ረጋ እንበል። ስንት ነፍስ ትቀዠቀዣለች። ረጋ እንበል። በጸሎት ህይወታችን ትንሽ ረጋ እንበል ወገኖቼ፣ ረጋ እንበል። በቤታችን፣ በህይወታችን፣ በኑሯችን ትንሽ ረጋ እንበል ብለን ተማር። በዚህ ውስጥ እንግዲህ ራሱ ረጋ ማለት እንግዲህ ሚስጥሩ ምንድን ነው ብለን ብንል፣ ያለኝ ይበቃኛል፣ ኑሮዬ ይበቃኛል፣ እግዚአብሔርን ካለኝ ብቻውን በቂ ነው በሚል ይሄ ነው ሚስጥሩ አለን። እንደ ይሄስ ራሱ ቢሆን ያለኝ ይበቃኛል ሰው ማለት እንዴት ይችላል? ኑሮዬ ይበቃኛል ሰው ማለት እንዴት ይችላል? እንዴት አድርገን እንችለዋለን? ኑሮ እሳት ሆኖ ነገሩ እንደዚህ እየከበደ ሚስጥሩ ምንድን ነው ብለን ተማር። ሚስጥሩ ምንድን ነው ብለን ይሄንን አነሳን። በዛን ወቅት ምንድን ነው ያልነው? ያለኝ ይበቃኛል፣ በተለይ እግዚአብሔርን ማወቅ፣ ክርስቶስን ማወቅ፣ ደግሞ የክርስቶስን መርሆች መለማመድ፣ ራሱ ይሄንን ያለኝ ይበቃኛል፣ በቃ ኑሮ ይበቃኛልን መለማመድ አስፈላጊ ነው። ለዚህ ምሳሌ የሆነን ሐዋርያው ቅዱስ ጳውሎስ እስር ቤት ውስጥ ሆኖ ያለኝ ይበቃኛል አለ። ምን እስር ቤት ውስጥ ሆኖ ይህንን አነሳን። ስለዚህ እኛማ እስር ቤት ውስጥ የሌለን በውጭው ዓለም እየሰራን ያለን ሰዎች ያለን ይበቃናል ብለን ማለት እንዳለብን፣ ራሱ በእግዚአብሔር መተማመን እንዳለብን፣ ራሱ ያለኝ ይበቃኛልን መለማመድ እንዳለብን፣ በተለይ ደግሞ ምን አልን ወደዚህ ምድር ስንመጣ ምንም ይዘን አልመጣን፣ ከዚህ ምድርም ስንሄድ ምንም ነገር ይዘን አንሄድም። የሚበላና የሚጠጣ ካለን ሱኩ በቂ ነው ብለን ይሄንን ነገር አነሳን። በዚህ ብቻ አልቆምንም። እንግዲህ እነዚህን ትምህርቶች ጀመርንና ዛሬ የዚህን ያለኝ ይበቃኛልን የመጨረሻ ክፍል እንማራለን። ግን ቀጣዩ ዓላማችን ይሄንን ሁሉ ያመጣነው ረጋ ማለት ያስፈልጋል፣ ኑሮዬ ይበቃኛል ማለት ያስፈልጋል ብለን ያነሳንበት ምክንያት ቀጣዩ የትምህርት ዓላማችን በቤተሰብ ምስረታ ላይ በተለይም ደግሞ ጋብቻና የእግዚአብሔር ሐሳብ በሚል ርዕስ ለሰፊ ጊዜ ስለምንማር፣ እንደምታውቁት በዚህ ዘመን ጋብቻ ትልቅ ችግር ውስጥ ነው። ብዙ የትዳር ፍቺዎች አሉ። ጋብቻ ቻሌንጅ ሆኗል። ብዙ ነገር ስላለ ስለ ጋብቻ እንማራለን። ጋብቻና የእግዚአብሔር ሐሳብ በሚል እንማራለን ብለናል። እግዚአብሔር ቢረዳን በሚቀጥለው ሳምንት እንጀምራለን ብለን እናስባለን። ስለዚህ ነው እንግዲህ ዛሬ የመጨረሻውን ያለኝ ይበቃኛል፣ ኑሮዬ ይበቃኛል፣ በተለይ እግዚአብሔርን ካለኝ ብቻውን በቂ ነው የሚለውን ትምህርት የመጨረሻ ክፍል እንማራለን። እንግዲህ እንዳልኳችሁ እንደው ለማስታወስ ያህል ወደ ቀጥታ ወደ ዛሬው ከመግባቴ በፊት ለማስታወስ ባለፈው ሳምንታት መጀመሪያ ላይ ያየናቸው በኑሯችን በተለይም በቀን ተቀን ህይወታችን ረጋ ማለት ያስፈልገናል። ይህንን አየን። በተለይ ደግሞ የአምልኮት ህይወታችን፣ የጸሎት ህይወታችን ረጋ ማለት ወንድሜ ረጋ በል፣ እህቴ ረጋ በል፣ ትንሽ በእግዚአብሔር ፊት ቁጭ በእግዚአብሔር ፊት በቃ ቁጭ ረጋ በል። ነገ እኮ ረጋ ትላለህ አልጋ ላይ ስትቀር። በቃ ስትሞትማ ተገላገልክ እኮ ረጋ የምንልበት ቀን የለም። ዛሬ ግን እስቲ ረጋ እንበል በእግዚአብሔር ፊት። አባቴ እንበለው፣ እግዚአብሔር አምላኬ፣ ባሪያ መጣሁ፣ ልጅህ እኮ መጣሁ፣ ገብረ እግዚአብሔር መጣሁ፣ ወለተ ማርያም መጣሁን በልሱ ፊት። አዎ ይህንን ልክ እንደማያምኑት ሰዎች እንደ አህዛብ አንሩጥ። ጊዜ የለኝም አንበል፣ ለእግዚአብሔር ጊዜ ይኑረን። ይህንን እንግዲህ ባለፈው አየን። በዚህ ውስጥ ደግሞ በተለይ ቅድም ያነሳ ነው ይሄ ያለኝ ይበቃኛል፣ ኑሮ ይበቃኛል፣ በተለይ እግዚአብሔርን ካለን ወገኖቼ ብቻውን በቂ ነው። እግዚአብሔር ገንዘብ ነው፣ እግዚአብሔር ሀብት ነው፣ እግዚአብሔር ጤንነት ነው፣ እግዚአብሔር ኑሮ ነው። እሱን ካለን ብቻውን በቂ ነው ወንድሞች። ይልመኑ እግዚአብሔር በቤታችን ሲገባ ህይወታችን ይለወጣል። ተስፋ የቆረጥንበት ነገር ተስፋው ይቀጥላል። ጎዶሎ ያልነው ሙሉ ይሆናል ወንድሞች።
እግዚአብሔር በሕይወታችን ሲገባ ሞተ ሸተተ ያለው ነገር ሕይወት ይዘራል ለዚህ ነው እግዚአብሔርን ካለን ብቻውን በቂ ነው አው ብለን እንግዲህ ያልነው እና ትልቁ ነገር ወገኖቼ በተለይ ዛሬ ከዛ ቀጥለን ይቅርታ ከዛ ቀጥለን ያየነው አብረን ያየነው ቀጥለን መድኃኒታችን ኢየሱስ ክርስቶስ አምላካችን መድኃኒታችን ኢየሱስ ክርስቶስ በመድር ስንኖር መርሆ ልናረጋቸው የሚገቡትን ነገሮች ነገረን ምን አለን አምላካችን መድኃኒታችን ኢየሱስ ክርስቶስ ልጆቼ ሆይ በሚበላ በሚጠጣ ነገር ላይ ልባችሁን አትጣሉ ሐሳባችሁ ጭንቀታችሁ ነገራችሁ ሁሉ በቃ በሚበላና በሚጠጣ ነገር ላይ አይሁን ልባችሁን በሚበላ በሚጠጣ ነገር ላይ አትጣሉት የዋህን አትሁኑ ዲየ አለ መድኃኒዓለም ክርስቶስ አው በምድር ላይ ስትኖሩ አለ በምድር ላይ ስትኖሩ የኑሮ አላማችሁ ገንዘብ መሰብሰብ ሀብት ማከማቸት አይሁን ሰው በገንዘብ ብዛት ነፍሱን አያድንም አላማችሁ በምድር ላይ ይሄ አይሁን ይልቁንም አለ መድኃኒዓለም ዛሬ የምናየው ክፍል ይሄ ነው ይልቁንም አለ መድኃኒዓለም ከደከማችሁ ከበረታችሁ ከተጋችሁ ማጠራቀም ከፈለጋችሁ መድኃኒዓለም ምን አለ እናንተ በሰማይ አጠራቀሙ ዝገት በማይበላበት ብል ነቀዝ በማይበላበት በሰማይ መዝገብ ለራሳችሁ ሀብት አጠራቀሙ ሀብት ለማጠራቀም ካለባችሁ ያንን አድርጉ ቀን ሳይመሽ ወንድሞቼ መድኃኒዓለም ቀን ሳይመሽ አጠራቀሙ አለ ማጠራቀም ካላችሁ በመድር ይሄ የሚጠፋውን አይደለም ነገ ስትሄዱ ይዛችሁ የማትሄዱትን ነገር አይደለም አው ይልቁንም ካጠራቀማችሁ በሰማይ አጠራቀሙ አለ አው በሰማይ ሀብት አጠራቀሙ ገዘባችሁን ብል በማይበላበት ዝገት በማያበላሸው ቦታ ሀብታችሁን አጠራቀሙ አለ ይሄንን አነሳን ባለፈው አንድ ጎበዝ አነሳን ጎተራዬ ሞላች ነፍሴ ሆይ በቃ እህልሽ ሞላ ጎተራሽ ሞላ ቢጠጪላታለሁ አለ ቁጭ አለ ነፍሴ ብሎ ጠራት ነፍሱን አው ነፍሴ ሆይ ስሚ አላት ነፍሴ ሆይ ጎተራሽ ሞላ ብዙ ጊዜ ደከምኩ ረፍት አጥቼ ሰራውን ይሄው ሞላ አሁን ቢ በቃ ደስ ይበልሽ ጠጪ ይላታለው አለ በዛ ለታሞት መላከ ሞት መጣበት ይላል ያ ይሄን ይሰራው ለማን ታረጋዋል ስለዚህ በገንዘብ መሰብሰብ ብዛት ሰው ነፍሱን ማዳን አይችልም ከተጋችሁ ማጠራቀም ከፈለጋችሁ በሰማይ አጠራቀሙ ብሎ መድኃኒዓለም ነገር አስተማረ በተለይ ዛሬ የምናየው ይልቁንም ደግሞ አለ መድኃኒዓለም ከደከማችሁ አለ በዚህ ምድር ላይ ከደከማችሁ አው ከደከማችሁ ለመንግስቱ ሥራ ድከሙ ለእግዚአብሔር ሥራ ድከሙ ለእግዚአብሔር ሥራ ነቅታችሁ ወገባችሁን ታጥቃችሁ ትጉ ይሄ ዘላለም ነው አለ ለዚህ ከተጋችሁ ይሄ ዘላለም ነው ለዚህ ትጉ አለ እንግዲህ በተለይ እንግዲህ ዛሬ ምን ማረው መድኃኒዓለም ክርስቶስ ይሄን የመጨረሻውን መርሆ ማለትም ከደከማችሁ ከተጋችሁ ይልቁንም የእግዚአብሔርን ሥራ እየሰራችሁ ተዘጋጅታችሁ ታክታችሁ ለመጠበቅ ትጉ ነው ያለው ወንድሞቼ መጠራት አለ የዋቱ አንድ ጊዜ ይዋኑን አለ አይደለም እግዚአብሔር ፊት ሰው ፊት ባዶ እጅ መሄድ ያሳፍራል እናንተን አላቅም ሰው ቤት ሲኬድ ባዶ እጅ ያሳፍራል ትልቅ ሰው ፊት ስንሄድ የሆነ ነገር ይዘን እንሄዳለን በአገራችን ዳቦም ይዘን እንሄዳለን አዎ የሆነ ጠጅ የሆነች ነገር ይዘን እንሄዳለን ይሄ እውነት ነው ባህላችን ነው የሚያቆራ ባህላችን አያችሁ ትልቅ ሰው ቤት ባዶ አይሄድም ከኛ ስለፈለገ አይደለም ያ ትልቁ ሰው ነገር ግን እኛ እንደስ ይለናል በእግዚአብሔርም ዘንድ ወገኖች ባዶ እጅ መሄድ አይገባም ለዚህ ነው እንግዲህ ከተጋችሁ ከበረታችሁ አለ መድኃኒዓለም አው ባዶ እጃችሁን እንዳትመጡ ስሩ ለዚህ አስቀምጫችኋለሁ አለ ምን አለ መድኃኒዓለም ሲናገር ምን አለ እናንተ ከናንተ መፈልገው አለ ስለሚበላ ስለሚጠጣ መጨነቅ ማሰብ አይደለም ወይ ደሙ በዚህ ምድር ላይ ገንዘብ በመሰብሰብ ሀብት በማከማቸት እሱን እንድታደርጉ አይደለም ይልቁንም ምን የምፈልገው ከሰበሰባችሁ በሰማይ ለማጠራቀም ሰብስቡ ከበረታችሁ መስራት ከፈለጋችሁ ልክ በሰርግ ዕለት አው ጌታቸውን ተክተው እንደሚጠብቁ ሰዎች ተክታችሁ ጠብቁኝ ነቅታችሁ ጠብቁኝ አለ የሚገርም ነው ምን አለ
ልክ ሙሽራው ሙሽሪቲን ይዞ ከሰርግ እስኪመለስ ድረስ ተክተው ነክተው እንደሚጠብቁት ሰዎች እናንተም የጌታችሁን መምጣት ተክታችሁ ጠብቁ። መድከም ካለባችሁ ለዚህ ነው። በዚህ ምድር ላይ መድከም ካለባችሁ የእግዚአብሔርን ክብር ለመግለጥ ነው። መድከም ካለባችሁ የእግዚአብሔርን ሥራ ለመስራት ነው። ወገኖቼ አንድ ቀን ይሁሉ ረጋ ጸጥ የሚልበት ጊዜ አለ። ዛሬ እናጠራቅም። ዛሬ እንትጋለ እግዚአብሔር ሥራ። እንደዚህ አለ ልክ ሙሽራው ወይ ሙሽሪት ይዞ ከሰርግ እስኪመለስ ድረስ ነክተው ነክተው እንደሚጠብቁት አገልጋዮች እናንተ እንደዛ ጠብቁኝ አለ። እንደዛ ሲተጉ ይመጥ እንደዛ ሲተጉ ያገኛቸው ጌታቸው ይሸልማቸዋል ይሾማቸዋል አለ። ግን ጌታችን አይመጣም። ጌታችን ገና ነው። በሚበላና በሚጠጣ ነገር ላይ ሐሳባችን እናድርግ ያሉ ግን ሐሳር ይጠብቃቸዋል አለ። እነዛ ጌታቸውን የሚጠብቁ ብፁዓን ናቸው ንዱዓን ናቸው አለ። እንደዚህ አለ ሲተው የሚያገኛቸው እነዛ ባሪያዎች ብፁዓን ናቸው። ነፍሱን ጌታቸው በማዕድ ያስቀምጣቸው እንዳያገለግላቸው አለ። ዛሬ በምድር የሚተጉትን መድኃኔዓለም በሰማይ ያው በሰማይ ማዕዱ ዙሪያ ያገለግላቸዋል። እኔ አልኩት አይደለም ራሱ እግዚአብሔር ያለው። ዛሬ የሚተጉትን ስጋቸውን ጎስመው ስጋቸውን ቆንጥጠው የሚተጉትን ዛሬ እሱን የሚፈልጉትን መድኃኔዓለም ነገ በመንግስቱ ቆሞ ያገለግላቸዋል አለ። ሲተው የሚያገኛቸው እነዛ ባሪያዎች ብፁዓን ናቸው። እነሱን ጌታው ደግሞ በማዕድ ያስቀምጣቸዋል ያገለግላቸዋል። ነገር ግን አለ ደግሞ እዛ ነው ያለው የማያገለግሉትን የሚንቀዠቀዡትን ዓለም ሲከንፋ ከዓለም ጋር የሚሄዱትን ሐሳባቸው ሁሉ ምድራዊ የሆነውን ስለሚበላና ስለሚጠጣ ብቻ ልባቸውን የጣሉትን ገንዘብ ስለመሰብሰብና ሀብታም ስለመሆን እንቅልፍ ያጡትን ለእግዚአብሔር ቀን ለሌላቸው ሰዎች ግን እንደዚህ አለ። ነገር ግን የጌታቸውን አደራ ያልተወጡትን አካሄዳቸው ሁሉ የስንፍና የሆኑትን አገልጋዮች ግን ጌታ ሲመጣ እድላቸውን ለሁለት ይከፍላል፣ ለሁለት ይሰነጥቃቸዋል። መጨረሻቸው ለቅሶና ዋይታ ይሆናል። ላስፈራራቸው አይደለም። እግዚአብሔር ጨካኝ አምላክ አይደለም። እግዚአብሔር ደግሞ ፌር ያልሆነም ዳኛም አይደለም። እግዚአብሔር ደግሞ መጥፎ ፈታኝም አይደለም። ሌላው ቀርቶ ምን ማድረግ እንዳለብን ፈተናውን እንኳን ሰጥቶናል። እኔ ስመጣ የምጠይቃችሁ ይሄን አድርጉ፣ ይሄንን አታድርጉ ብሎ ነገረን። ይሄን የሰራ በሕይወት መዝገብ ይኖራል፣ ይሄን ያልሰራ ተጠያቂነት አለው ብሎ አለ። አያችሁ፣ እግዚአብሔር ጨካኝ አይደለም። እንዳንረሳ ደግሞ እግዚአብሔር ጻድቅ ፈራጅ ነው። አያችሁ፣ እውነተኛን ፍርድ ባይፈርድ እግዚአብሔርን ሐሰተኛ ይሆናል። ስለዚህ ለጻድቃን ይፈርድላቸዋል፣ ለማይሰሙት ለሚቀልዱት ግን ይፈርድባቸዋል። ይህ እኮ እውነተኛ ዳኝነት ነው። እንደዚህ አለ። ላንብብላችሁ ቃሉን፣ ይህንን ቃሉን የእግዚአብሔርን ቃል ላንብብላችሁ። በሉቃስ ወንጌል ምዕራፍ 12 ላይ ከቁጥር 47 ጀምሮ እንደዚህ ይላል። የሚያሳዝናችሁ ወደ ቃሉ ከመሄድ በፊት የጌታውን ፍቃድ አውቋል። ደግሞ ይህችን በደንብ ያዙልን። ክርስቲያን ነኝ ብሎ የጌታውን ፍቃድ አውቆ ካወቀ በኋላ ያልተዘጋጀ የጌታውን ፍቃድ ያላደረገ በእጅጉ ይገረፋል። ሰማችሁ? የጌታውን ፍቃድ ተምሮ ቤተ ክርስቲያን ሄዶ አውቆት ዛሬ ነገ እያለ ያለ እጅግ ይገረፋል። ያላወቀው ነፃ ይወጣል ደግሞ አላለም። የሚገርማችሁ ነገር ነው። ያላወቀውም ነፃ ይወጣል። ያላወቀው ግን ቃሉን ጨርሶ ያልሰማው ምንም ነገር ያውቀው ግን እሱም ደግሞ በመጠኑ ይገረፋል ይላል። ላንብብላችሁ እንደዚህ ይላል። የጌታውን ፍቃድ አውቆ ያልተዘጋጀ እንደ ፍቃዱ ያላደረገ ባሪያ እጅግ ይገረፋል። አውቆ ያላደረገ ምን አለ? አውቆ ያላደረገ እጅግ ይገረፋል። የጌታውን ፍቃድ ባለማወቁ ያላደረገ ባለማወቁ ነው ያደረግኩት ማለት ብዙ ጊዜ ነፃ አያወጣም። ለምን መሰላችሁ? እግዚአብሔር አምላክ ህሊና የተባለ መሽን እዚህ ውስጥ ከቷል። አሁን ሰውን ስንገድል እናውቀዋለን። ዝሙት ስንፈጽም ኃጢአት መሆናችን ወዲያው ይታወቀናል። ስንሰርቅ መጥፎ ለምን? እዚህ ውስጥ ህሊና የተባለች መሽን ተተክላለች። ለዚህ ነው የሚጠየቀው ሰው። ገብቷችኋል? ስለዚህ ያወቀ
አውቆ ያላደረገ ተጠያቂነት አለበት። ያላወቀም ቢሆን ተጠያቂነት አለበት። ምናልባት እንደዛ ይከፋ ይሆናል። አዎ ስለዚህ ቃሉ ላንበብላችሁ በሉቃስ ወንጌል ራፍ 12 ቁጥር 34 ላይ እንደዚህ አለ። ስሙኝ አለ መዝገብ የሰው ልጅ መዝገብ ልቡ መዝገቡ ባለበት ነው። አዎ ስለዚህ መዝገባችሁ ባለበት ልባችሁ ደግሞ በዛ ይሆናል አለ። ወገባችሁ የታጠቀ መብራታችሁም የበራ ይሁን። እናንተ ጌታችሁ መጥቶ ደጁን ሲያንኳኳ ወዲያው እንዲከፍቱለት ከሰርግ እስኪመለስ ድረስ የሚጠብቁ ሰዎችን ምሰሉ። ሙሽራው ሙሽሪትን ይዞ ሲመጣ የሚጠብቁት አሉ። አገልጋዮች ይጠብቃሉ ጌታቸው ሊያስተናግዱት። እንደዛ ምሰሉ። እናንተም ጌታቸው መጥቶ ደጁን ሲያንኳኳ ወዲያው እንዲከፍቱለት ከሰርግ እስኪመለስ ድረስ የሚጠብቁ ሰዎችን ምሰሉ። ጌታቸው በመጣ ጊዜ ሲተጉ ያገኛቸውን እነዚያ ባሪያዎች ብፁዓን ናቸው። እንደዚህ ቁጭ ብለው ቃሉን የሚማሩ እንደዚህ ቁጭ ብለው እግዚአብሔርን የሚፈልጉ ለእግዚአብሔር ረጋ ብለው ጊዜ ያላቸው ሰዎች ብፁዓን ናቸው። እውነት እላችኋለሁ ታጥቆ በማዕድ ያስቀምጣቸዋል፣ ቀርቦም ያገለግላቸዋል። ዛሬ እግዚአብሔርን የሚያገለግሉ ከልባቸው እግዚአብሔርን የሚፈልጉ ሰዎች ከልባቸው ነገ በሰማይ እግዚአብሔር ክርስቶስ በማዕዱ ቆሞ ያገለግላቸዋል አለ። አንብቡት። ብፁዓን ናቸው እውነት እላችኋለሁ ታጥቆ በማዕድ ያስቀምጣቸዋል፣ ቀርቦም ያገለግላቸዋል። ከሌሊቱም በሁለተኛው ወይም በሶስተኛው ክፍል መጥቶ እንዲሁ ቢያገኛቸው ሲተጉ ባልታሰበ ሰዓት ከሌሊት ያለው ባልታሰበ ሰዓት ጌታ ሲመጣ እንደዚህ ታጥበው ታጥነው ጌታቸውን እየፈለጉ የሚያገኙት ብፁዓን ናቸው። እነዚህ ባሪያዎች ንጹሐን ናቸው። በሁለት ሰዓትና በሶስት ሰዓት ሚድናይት አካለፈ በኋላ ቱ ኢን ደ ሞርኒንግ እና ስሪ ኢን ደ ሞርኒንግ ለማለት ባልታሰበ ሰዓት ለማለት ነው። ከሌሊቱ በሁለተኛው ወይም በሶስተኛው ክፍል መጥቶ እንዲሁ ሲተጉ ቢያገኛቸው እነዚያ ባሪያዎች ብፁዓን ናቸው። እናንተ ደግሞ ተዘጋጅታችሁ ኑሩ፣ የሰው ልጅ በማታስቡበት ሰዓት ይመጣል። ወንድሞቼ እግዚአብሔር በማናስበው ሰዓት ይመጣል። ዋቱ ተዘጋጅተን ኑሩ፣ እንጠብቀው። ብዙ እኮ የምንሰራው ነገር የለም። ልባችንም ብቻ እኮ ነው የሚፈልገው። ወርቅ አምጡ አላለን፣ ገንዘብ አምጡ አላለን። እሱ እኮ እኛን ነው የሚፈልገን። ኑ እኮ እንዳንጠፋበት እኮ ነው። ከመውደዱ የተነሳ ከትልቁ ፍቅሩ የተነሳ ለእሱ እኮ ነው። ምክንያቱም እውነተኛ ዳኛ ነው፣ በኋላ ላይ ያለ ፍርድ። ለዚህ ነው የሚፈልገን። ዛሬ ድምፁን የሰሙ ዛሬ የሚመጡትን አሁን እነሱ ብፁዓን ናቸው ይላል። ስለዚህ ተዘጋጅታችሁ ኑ አለ። ቀጠለ፣ ሁለተኛ ሌላ ምሳሌ ሰጠ። ከበረታችሁ አለ ልባችሁን እንዳለው ልባችሁን በሚበላ በሚጠጣ ላይ አትጣሉ። ገንዘብ በመሰብሰብ ላይ በዚህ ምድር ሀብት በመሰብሰብ ላይ በቃ ይህን ቀን ሀብት አያስፈልግም ማለት አይደለም። ዶንት ጌት ሮንግ፣ በዛ ማለቱ አይደለም። ሀብት መኖር ኃጢአት አይደለም። ግን ለመጸለይ እንኳን ጊዜ እስክታጡ በእግዚአብሔር ፊት ትንሽ ረጋ ማለት ጊዜ እስክታጡ ድረስ አይሁን ማለቱ ነው። ቀጠለና ከበረታችሁ ከተጋችሁ ልክ ቤተሰቡን እንዲመግብ ኃላፊነት ተሰጡት እንደተመሰገነው ብልህ ሰው ሁኑ። ይሄ ሰው አለመዳን ያለው ጌታው ቤተሰቦቹን እንዲመግብ ሾመውና ሄደ። እኔ መሄዴ ነው፣ ሩቅ አገር ሄዳለሁ፣ አደራህን ቤተሰቦቼን መግብ። አገልጋዮች፣ ካህናት፣ መምህራን፣ እግዚአብሔርን ቃል የምታስተምሩ ዲያቆናት፣ በቤተ ክርስቲያን የምታገለግሉ ምዕመናን፣ እግዚአብሔር ኃላፊነት ሰጥቶን ሄደ። ቤተሰቦችን አገልግሉ፣ ምዕመናንን አገልግሉ አለን። እየመገብክ ጠብቁኝ ብሎ ሄደ ይላል ያ ጌታ። እየመገባቸው ለባሪያው ምን አለው? ቤተሰቦችን እየመገብክ ቤተሰቦችን እየተንከባከብክ ጠብቅ አለው ይላል። በዚህም ጊዜ ይሄ ብልህ ባሪያ መድኃኒዓለም እንደነዚህ ሆኗል። ይሄ ብልህ ባሪያ ጌታው እስኪመጣ ድረስ ቤተሰቦቹን እየመገበ ቤተሰቦቹን እየተንከባከበ ኖረ። እሱ ብፁ ነው እንደሱ ሆኗል። ነገር ግን ጌታ ይዘገያል ያሉ ቤተሰቡን ያስጨነቁ አሉ አለ። እነሱ ያስጨነቁ ቤተሰቡን ያስቸገሩ ባሪያዎች ነበሩ። ሲመጣ እነሱን እድላቸውን ከሁለት ከፈለው ይላል። ስለዚህ እናንተ ግን እንደዛ እንደ ብልሁ ባሪያ ሆኖ አለ። ቃሉን ላንብብላችሁ እንደዚህ ይላል ቁጥር 42 ላይ ጌታም አለ
እንከያስም ግባቸው በጊዜ ሰጣቸው ዘንድ ጌታው በቤተሰቦቹ ላይ የሚሾሙ ታማኝና ልባም መጋቢ ማን ነው? አዎ ልባም አዎ ልባም እግዚአብሔር ሰው ማን ነው? ያቺ ጌታው መጥቶ እንዲህ ሲያደርግ የሚያገኘው ያ ባሪያ ብፁ ነው። የሚተጋ ጌታ እስኪመጣ ድረስ በጸሎት የሚተጋ ቃሉን በመማር የሚተጋ መልካም በመስራት የሚተጋ ለምድር ነገር ብቻ ሳይሆን ለሰማያዊ ነገር የሚበረታ ሰው እሱ ብፁ ነው። እንደዚህ ያለ እውነት እላችኋለሁ ባለው ሁሉ ላይ ሾመዋል። ነገ እግዚአብሔር ባለው ላይ ሾማል። ወንድሞቼ ስሙ፣ እህቶቼ ስሙ ይሄን ቃል የምትሰሙ እግዚአብሔር ነገ ይሾመዋል፣ የሚተጋውን ይሾመዋል። ዋጋችን እንዲሁ አይቀርም። እንዲህ በጠዋት እዚህ ጋር ቁጭ ማለታችን ዋጋ የሌለው እንዳይመስላችሁ። ሰው ኖረ አልኖረ እኔ የምጠይቁኝ ሰው ኖረ አልኖረ እኔ እኮ የራሴን ነው ኃላፊነት የምወጣው። ገብቷችኋል? እኔ ምን አስጨንቆኝ? እኔ ተቀምጫለሁ። እኔ ጸሎት አድርጌያለሁ ዛሬ። እኔ በቅዳሴ ላይ ነበርኩ ዛሬ ጸሎት አድርጌያለሁ። በቃሉ ከእግዚአብሔር ጋር ተገናኝ በቅዳሴ እኔ ነኝ። ከዛ ውጭ ሌላውም ደግሞ ራሱን መጠየቅ ያለበት። ስለዚህ ምን አለ መሰላችሁ? እውነት እላችኋለሁ በሁሉ ላይ ይሾመዋል። ያ ባሪያ ግን አለ ጌታው እስኪመጣ ይዘገያል ብሎ ሰነፉ ነው ደግሞ። ያ ባሪያ ግን ጌታ እስኪመጣ ይዘገያል ብሎ በልቡ ቢያስብ ሎሌዎችና ገረዶችን ይመታ ቤተሰቦችን መምታት ቢጀምር ይልቁንም ከዚህ ይበላ የሚጠጣ የሚሰክርም ዘንድ ቢጀምር ነገር ሁሉ ጌታ ያማይመጣ ጌታ አባታቸው አገልጋዮች እዚህ ያሉትም ሎሌዎችን ሁሉ ቢያስቸግራቸው ቤተሰቦችን ቢያበሻቅጣቸው የዚያ ባሪያ ጌታ ባልጠበቀበት ቀን ባልታወቀም ሰዓት ይመጣል። ከሁለትም ይሰነጠቀዋል፣ እድሉንም ከማይታመኑ ጋር ያደርገዋል። ከማያምኑ የሰይጣን ግብረ አበሮች ከሆኑ እሳቱ ከሚጠብቃቸው ጋር ይሆናል። እናንተ ግን ልጆች ከእነሱ ጋር አትሁኑ። እናንተ ከሚተጋው እንደዛ እንደ ጎበዙ አገልጋይ ቤተሰቦቹን እንደተንከባከበው በምድር ላይ ስትሆኑ የክርስቶስን ስራ በመስራት መልካም በመስራት አው ትጉ። ልክ ነው። ቀኑ ውጭ ጨለማ ነው፣ ጨለማ ነው። ቤተክርስቲያን ብትሄዱ አሁን አው ጨለማ ነው፣ ጨለማ ነው። አው ቤተክርስቲያን ውስጥ እኮ ያለው አሁን ነው። እኛ እኮ ምእመናን እንዴት እናስጨንቃለን? አው በጥል በክርክራችን ገንዘብ በመውደዳችን ገንዘብን በማምለካችን ምእመናኑ ላይ እንዴት ጨክነናል? አው ገንዘብ አውጡ ላይ ብቻ ነው እኛ ብርታታችን። ዋጋችንን ሁላችንም እንቀበላለን። ይሄ ቀልድ አይደለም። It's not a joke. ሁላችንም እንቀበላለን። በእውነት የተጋ ምእመናን እግዚአብሔርን እንዲያገኙ የተጋ ምእመናን እግዚአብሔርን እንዲያገኙ የተጋ በእውነት የተጋ ያልቀሰጠ ለገንዘብ ብሎ ያልሰራ ለክብር ብሎ ያልሰራ ዋጋውን ይቀበላል። ለገንዘብ ብሎ የሰራ ለክብር ብሎ የሰራ ለእይታ ብሎ የሰራ እሱም ዋጋውን ይቀበላል። ምን አለ ወደ ቃሉ ስንመለስ ቅጣቱን ሲመለስ በሚመለከት ምን አለ? የጌታውን ፍቃድ አውቆ ያልተዘጋጀ ቅድም ያነሳውላችሁ የጌታውን ፍቃድ አውቆ ያልተዘጋጀ ተምሮ በስንፍና ያልኖረው የጌታውን ፍቃድ አውቆ ያልተዘጋጀ እንደ ፍቃዱ ያላደረገ ያ ባሪያ እጅግ ይገረፋል። ቁጥር ስንት ላይ ነው? ቁጥር 47 ላይ እጅግ ይገረፋል። አውቆ ተምሮ ወንድሞቼ መውደቅ መነሳት አለ። ኢትሶኬ ነው መውደቅ መነሳት አለ። እንወድቃለን እንነሳለን፣ እንወድቃለን እንነሳለን፣ እንወድቃለን። ኢትሶኬ ነው። ነገር ግን ከተማርን በኋላ እንደፈለግን በኃጢአት እየኖርን እንደፈለግን ልክ እግዚአብሔር የሌለ እስኪመስል ድረስ የምናደርግ ከሆነ እጅግ ይገረፋል አለ። ነገር ግን ያላወቀስ ያልሰማስ ቃሉን ጨርሶም ያልሰማ እሱም አያመልጥ። ምን አለ መሰላችሁ? ያላወቀ ግን መገረፍ የሚገባውን ያደረገ ጥቂት ይገረፋል። ያላወቀ ግን የሚያስገርፍ ስራ ከሰራ ኃጢአትን ከሰራ በጥቂት ይገረፋል። ብዙም ከተሰጠው ሰው ሁሉ ከእርሱ ብዙ ይፈለግበታል፣ ብዙም አደራ ከሰጠው ከእርሱ አብዝቶ ይሹበታል አለ። ስለዚህ ወንድሞች አሁን ትምህርቴን ልጠቅልለው። በአጠቃላይ ባለፉት ጥቂት ሳምንታት ጊዜያችንን ወስደን የተማርነው ምንድን ነው ብለን ብንል ትልቁ ነገር በህይወት ስንኖር በዚህ ምድር ላይ ስንኖር ትንሽ ረጋ እንበል እንመልከት።
እግዚአብሔር በመድር ላይ ለምን አስቀመጠኝ? አዎ አምላክ በዚህ ምድር ላይ ለምን እንደኔ አስቀመጠኝ? ለምን አኖረኝ? ዓለሙ ጦዟል፣ ነገሩ ሁሉ ጦዟል። እዩስቲ እኛ እኮ ማስተዋል አቅቶን ነው እንጂ ይሄ ሁሉ ነገር ምንድነው? Why all this? እስቲ አባቶቻችንን ዘመን የሌላ አባቶች አለም ያወራው የኔን አባት ዘመን የኔን እናት ዘመን ልመልከት። ዛሬ ያለውን ተመልከቱ። በውጥረት ውስጥ እኮ ነው ያለነው፣ በሩጫ ውስጥ እኮ ነው ያለነው። እኔ ሁሌ እንደምለው እናቴ ስታሳድገኝ በጀት እንኳን አልነበራት፣ ደሞዝ እንኳን አልነበራት፣ ግን እግዚአብሔር ረድቶኛል አሳደገች። እግዚአብሔር ትልቅ ዓላማ ስለነበረው ለዚህ ቀን ሊያደርሰን ስለፈለገ እግዚአብሔር በሷ ሰራ። እኛ ግን ዛሬ ትልቅ ደሞዝ እየሰራን አሜሪካን ሀገር እየኖር ትልቅ ደሞዝ እውነቱን ለመናገር ደሞዝ እንኳን እያገኘን እየሰራን እንደተጨነቅን ነው። ለዚህ ነው ረጋ ማለት ያስፈልጋል። ሰማችሁ? ስለዚህ ተማርነው ረጋ ማለት ያስፈልጋል። በተለይ ደግሞ በመንፈሳዊ ሕይወት በጸሎት ሕይወታችን ከእግዚአብሔር ጋር ባለን ዝምድና ወገኖቼ ረጋ ማለት ያስፈልጋል። ጊዜ ለእግዚአብሔር መስጠት ያስፈልጋል። ከእግዚአብሔር ጋር ቁጭ ማለት ያስፈልጋል። ይህንን አነሳን። ሌላው በዚህ እንግዲህ ባለፉት ሶስት ሳምንታት ውስጥ የተማርነው ያለን ይበቃናል፣ በቃ ያለን ይበቃናል፣ ኑሯችን ይበቃናል፣ ያለን ይበቃናል። ቅዱስ ጳውሎስ ይህንን ጢሞቴዎስንም ሲመክረው ልጄ ወይ ጢሞቴዎስ ምንም ነገር ወደዚህ ምድር ይዘህ አልመጣህም፣ ምንም ነገር ይዘህ አትሄድም፣ የሚበላና የሚጠጣ ካለ ይበቃሃል፣ እኔ ራሴ ያለኝ ይበቃኛልን ተለማምጄዋለሁ፣ አብዝቶ ማግኘትን አይቼዋለሁ፣ ማጣትንም አይቼዋለሁ፣ እኔ ግን ሁሉም በክርስቶስ እችለዋለሁ፣ ለእኔ ትልቅ ነገር ክርስቶስ ነው አለ። ይህንን ሲል እስር ቤት ነበር። ስለዚህ ወንድሞች ያለኝ ይበቃኛልን እንለማመድ፣ ያለኝ ይበቃኛልን እንለማመድ። አዎ እግዚአብሔር ካለኝ ብቻውን በቂ ነው እንለማመድ። ይልቅ እግዚአብሔርን ለማግኘት እንሞክር። ጌታ ወይን ይፈልግሃለሁ። ጸሎታችሁ እናንተ አላቅም ይውል። እግዚአብሔር አንተ በቤት ይግባ። ጌታ ሆይ እኔ የምፈልገው አንተ በህይወት ይግባ። ጌታ ሆይ አንተ ተጠቀምብኝ፣ ሸክላን ሰርተህ ተጠቀምብኝ። እናንተም ጸሎት ይሄ ነው። እስከ ዛሬ ለራሴ ኖር ያለው እግዚአብሔር ላንተ ልኑር። ወንድሞቼ ለእግዚአብሔር ልኑር፣ ለሞተልን ለእሱ ለክርስቶስ ልኑር፣ እሱ ለእኛ ሞተ። አያችሁ እንደዛ መሆን አለበት። እና በዚህም በተለይ በዚህ ያለኝ ይበቃኛል ውስጥ ያነሳነው መሰረታዊ ነጥብ ምንድን ነው? እንዴት ይቻላል? እንዴት ያለኝ ይበቃኛል እንዴት ነው የምንለው? ኑሮ እየጦዘ ነገር ሁሉ በቃ እየከበደ እንዴት ስለሞ ይቻላል? ይቻላል ይሄን ነገር ማለት አዎ ይቻላል ብለን አነሳ። አንደኛ እግዚአብሔርን ማወቅ፣ እግዚአብሔርን ገንዘብ ማድረግ፣ ከእግዚአብሔር ጋር መኖር። እግዚአብሔር በህይወታችን ሲመጣ እግዚአብሔርን ስናውቀው እነሱ በቤታችን ሲገባ ቤታችን ይባላል። ጉዶሎ ሁሉ ሙሉ ይሆናል ወንድሞች። አዎ ስለዚህ እግዚአብሔርን ማወቅ። ሁለተኛ ይሄ ያለኝ ይበቃኛል፣ በቃ ያለኝ ይበቃኛል፣ ይሄ ያለኝ ይበቃኛል፣ ይህንን መለማመድ። ቅዱስ ጳውሎስ ይህንን ነው ተለማመድኩ የሚለው እስር ቤት እያለ ተለማመድኩ። በቃ እኔ ስለዚህ ስለሚበላ ስለሚጠጣ ችግር አይደለም፣ መብላትን አይቻለሁ፣ መራብን አውቃለሁ፣ ማግኘትን አይቻለሁ፣ ማጣትን አይቻለሁ፣ ለእኔ ይህ ምንም አይደለም። ስለዚህ ግን ተለማምጃለሁ ይላል። ያለኝ ይበቃኛልን ተለማመድ፣ ያለን ይበቃኛልን ተለማመዱ ይለናል እግዚአብሔር። ትምህርቴን ጨርሻለሁ። አብረን ሌላው ሚስጥር ምንድን ነው? ወደዚህ ምድር ምንም ይዘን አልመጣንም። ስንሄድም ምንም ነገር ይዘን አንሄድም። አይታችኋል፣ ሰው ራቁቱን መጣ፣ ራቁቱን ይሄዳል። በቃ ይችን ልብስ እንኳን አይለብስም፣ እቺ አንድ ያለችውን ኮት እንኳን ይዞ አይሄድም። ባሪያዎችንም እንሄድ ከሆነ በቃ የሚበላና የሚጠጣ ዛሬ ካለን ያለን ይበቃናል፣ ያለን ይበቃናል ወንድሞቼ። ይልቁንም እግዚአብሔርን ካለን ብቻውን በቂ ነው። እሱን እናገኝ። እንዴት ላገኝ አምላኬ? እንዴት ነው ማገኝ? አብርሃም እኮ ይህንን ያደረገው እንጂ ዝም ብሎ ቢቀመጥ ኑሮ የአባቱ የጣዖት አምላክ ሆኖ ይቀር ነበር። ፈለገው እንዴት ላገኝ እግዚአብሔር አለ። ያንን ነው ማድረግ ያለብን። እና እሱ ራሱ ደግሞ ቃል ኪዳኑን ማሰብ፣ ቃል ኪዳኑን ማሰብ። ምን አለ እሱ? አልተዋችሁም ልጆች፣ አልተዋችሁም፣ ብቻችሁን አልተዋችሁም፣ አሁን ከእናንተ ጋር እስከ ምድር እስከ መጨረሻው ሰዓት ብሎናልና ያንን ማሰብ እና አልንና በመጨረሻ በተለይ ደግሞ እሺ መድኃኒዓለም ክርስቶስ በምድር ስትኖሩ መሰረታዊ መርሆ ይኑራችሁ። በምድር ላይ ስትኖሩ መርሆ ይኑራችሁ። አንደኛ ልባችሁን በሚበላና በሚጠጣ ነገር ላይ ብቻ አታስቡ። በቃ ምን እበላለሁ፣ ምን እጠጣለሁ፣ ምን እለብሳለሁ፣ ምን አባቴ ይውጠኛል፣
በቃ እዚህ ላይ አታድርጉ። ህይወት የሰጠ እንዴት ምግብ አይሰጣችሁም? ለምለም የሆነ አካል የሰጠ እንዴት ልብስ አይሰጣችሁም? ኧረ ተው፣ ከቁርአን ተማሩ አለ። ስለዚህ ልባችሁን በእሱ ላይ ማለት ሁሌ አታስቡት፣ ፕላን አታድርጉ አይደለም። ሁሌ ግን ስለሚበላና ስለሚጠጣ ነገር ላይ ብቻ አትቅሩ። ሰዓቱም አልቋል አለ፣ የእኛም ሰዓት እንደዚሁ ያልቃል። ስለዚህ ይሄ ብቻ አይደለም፣ ሀሳባችሁ፣ ህልማችሁ፣ ሩጫችሁ ገንዘብ ለመሰብሰብ ብቻ አይሁን፣ ገንዘብ ለማጠራቀም ብቻ አይሁን። ገንዘብን በማጠራቀም የሰው ህይወቱን አያድንም። ሰው በገንዘብ ብዛት ነፍሱን ማዳን አይችልም። ከበረታችሁ፣ ካጠራቀማችሁ በሰማይ አጠራቅሙ። ከበረታችሁ፣ ከተጋችሁ አምላካችሁን ወገባችሁን ታጥቃችሁ ተክታችሁ ጠብቁት። ይህንን የተማርነው ላለፉት ተከታታይ ሳምንታት ምን እናደርግ? ሶስት ነገር ልናገርና ላብቃ። ምን እናደርግ እንግዲህ ወንድሞች፣ ይህን ሁሉ ከተማር ምን ይሻላል? ምን እናደርግ የሚለው አንደኛ፣ በቃ ረጋ ያለ ህይወትን እንለማመድ። ጠዋት ተነስተን ትንሽ ሰዓት ከእግዚአብሔር ጋር መቀመጥ፣ አንዳንድ ጊዜ ብቻችን ከእግዚአብሔር ጋር መሆን፣ መጸለይ። ጸሎት ደግሞ ስንጸልይ የተረጋጋ በምንችለው መጠን። አንዳንዴ ቀላል ነው እያልኩ አይደለም፣ ከባድ ነው። ዓለሙ ራሱ ለመጸለይ ብዙ አስቸጋሪ ሁኔታዎች አሉ፣ አውቃለሁ፣ እረዳቸዋለሁ። ግን በዚህም ውስጥ ሆኖ እግዚአብሔር ረጅም ሰዓት እንድንጸልይ ካልቻልን፣ ከቻልን ጥሩ ለመላእክት፣ ካልቻልን ግን በቃ ሁለት ሰዓት መጸለይ የማትችል ሰውዬ አንተ ግማሽ ሰዓት፣ ግማሽ የማትችል ከሆነ ሩብ፣ ሩብ የማትችል ከሆነ አምስት ደቂቃ። ትንሽ ረጋ ረጋ እንበል፣ በምድራዊ ህይወታችንም ረጋ እንበል። ለቤተሰባችን ትንሽ ጊዜ እንስጥ፣ ለሚስታችን ትንሽ ጊዜ እንስጥ፣ ለባሎቻችን ትንሽ ጊዜ እንስጥ፣ ለልጆቻችን። በአንድ ቀን እኮ ረጋ የምንልበት ቀን አለ አይደለም? ሆስፒታል አልጋ ላይ በቃ ረጋ እንላለን፣ ጓደኛ ትያዛለን፣ እጃችን እንዲታስሩ አለቀ፣ ይመጣል። ስለዚህ ያን የምንረጋ ከሆነ ይሄ ማለት ስራን አንስራ አይደለም፣ ሞኝ አትሆኑ። ይሄ ማለት ቤተሰቦቻችንን አንረዳም አይደለም። ይሄ ማለት ቤተክርስቲያን ድሃዎችን አንረዳም ዘመዶቻችን ማለት አይደለም። እሱንም እናደርጋለን፣ ግን ለእግዚአብሔር በቂ ሰዓት እንስጥ። ከአባታችን ጋር የምንሆንበት በቂ ሰዓት ይኖራል። በቂ ማለት ለእናንተ በቂ ምንድን ነው? ከ24 ሰዓት ውስጥ በቂ ማለት ለእናንተ አንድ ሰዓት ነው? አድርጉት። እሱ ከሌላችሁ ግማሽ ሰዓት አድርጉት። ግማሽ ሰዓት የላችሁ በቃ ተውት። ግማሽ ሰዓት ከሌለ ሩብ ደቂቃ አላችሁ። በቃ ሩብ ደቂቃ አድርጉ ከእግዚአብሔር ጋር። እሱም የላችሁ ተውት። 5 ሚኒት አላችሁ ፋይ ሚኒት ከእግዚአብሔር ከሌለም 2 ሚኒት አለ። ሰው 24 ሰዓት የለኝም ቢለኝ ለእኔ ከብደኛ፣ ግን 5 ሚኒት በቃ ረጋ ማለት ያስፈልጋል። ሌላው በቃ ያለን ይበቃናል፣ ኑሯችን ይበቃናል። ያለን ነገር በእሱ እንደሰት፣ ዛሬን በእሱ ደስ ይበል፣ እግዚአብሔርን በእሱ እናመስግን። በተለይ እግዚአብሔርን ካለን ብቻውን በቂ ነው። ይህንን መር በልባችን እናትምና እንያዙ። በመጨረሻ ከተጋን ወንድሞች፣ ከበረታን፣ መሮጥ ከፈለግን ከሮጥን፣ አዎ በምድር ላይ ለጌታችን እንሩጥ፣ ተዘጋጅተን እንኑር። ይሄ ነው እንግዲህ። እግዚአብሔር ቢረዳን በሚቀጥለው ሳምንት